ሰላም ሰላም የቻናሌ ቤተሰብ ለሆናችሁ ሁሉ በያላችሁበት ሰላም ለእናንተ ይሁን። ዛሬ ደግሞ በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ ይዤላችሁ የመጣሁት ምንድነው ስፔሻሊ አሁን እዚህ ብርድ ወቅት ላይ ሲዝን ላይ ስለሆነ በብርድ ወቅት ፍጹም ከቤታችን ልናጣቸው የማይገቡ ነገሮች ነው እና ልጆቻችን ከህፃንነት ጀምሮ ላሉ ለህፃናት ለአዋቂም በጉንፋን በሚይዘን ሰዓት ብርድ በሚይዘን ሰዓት እንዴት አድርገን ትሬት ማድረግ እንዳለብን ልጆቻችንን ራሳችንን ጥቂት ነገር አሳያችኋለሁ ማለት ነው። ወደዛው እንለፍ። ኦኬ እዚህ ጋር ያለኝ ምንድነው ዘይቱን፣ እዚህ ጋር ጤና አዳም አለኝ፣ ወተት፣ ነጭ ሽንኩርት፣ ሃኒ እዚህ ጋር ኦሬዲ ደባልቄዋለሁ። ለአዋቂዎች እንዴት እንደሆነ በኋላ ነግራችኋለሁ። ቫዝሊን እና ቪክስ። አሁን ለህፃናት ከተወለዱ ህፃናት እስከ 1 አመት ላሉት እንዴት አድርገን እንደምንጠቀም ቀድሜ እሱን ላሳያችሁ። ምንድነው ያደረኩት እዚህ ላይ ዘይቱን የተወሰነ አረኩኝና ጤና አዳም አደረኩበት እና 2 ነጭ ሽንኩርት ማለት ነው 2 ፍሬው፣ እንደምታዩት ኦሬዲ ቶሎ እንትን ብሏል። ከዛ ከፈላ በኋላ ትንሽ ምን እናደርገዋለን አውርደን እናበርደዋለን ማለት ነው። ያው እንደምታዩት በዚህ መልኩ ኦሬዲ እንትን ብሏል፣ በደንብ ፈልቷል። ጋዙን አጠፋዋለሁ። ኦኬ ከሰዓቱ ላይ ካነሳ ነው በኋላ በወንፊት ላይ አድርገን ዘይቱን እንለየዋለን። ከዛ ይሄንን ምን እናደርገዋለን ለብ እስኪል እንጠብቀዋለን። በጣም ቀዝቃዛ ሳይሆን ለብ ጀስት እንዲያርገን በመዳፋችን ቼክ እናደርገዋለን። ለብ ያለ ሲሆን ሙሉ ሰውነታቸውን እንቀባቸውና መሰጅ ካደረግን በኋላ ደረታቸው ጋራ በነጠላ ጨርቅ ጠቅለል አድርገን አነስ ባለች ማለት ነው። በጣም ኢንፋንት ለሆኑ ህፃናት ለሆኑ ልብሳቸውን ሽፍንፍን አድርገናቸው ማስተኛት ማለት ነው። ይሄን የምናደርገው ጉንፋንና ቅዝቃዜ ብርድ ሲይዛቸው እጅግ በጣም ቆንጆ ነው። ሌላው ደግሞ ምንድነው ከ1 አመት በላይ ለሆኑ ደግሞ በምን አይነት መልኩ እንሰጣቸዋለን የሚለውን ደግሞ አሳያችኋለሁ። ኦኬ እዚህ ጋር ምን አለኝ? እዚህ ጋር ጥጃለሁ ድስቱ 1 ብርጭቆ ወተት እጨምራለሁ። እዚህ ላይ 1 ብርጭቆ ወተት፣ ከዛ እዚህ ጋር 2 ነጭ ሽንኩርት 2 ዘለላውን ከትፌ አዘጋጅቻለሁ። ከዛ ይሄኛውን እስኪን ተከተክ እንጠብቃለን ማለት ነው። ከፈላ በኋላ እናጠልና ነጭ ሽንኩርቱን በብርጭቆ ላይ ጀስት ዋርም ሲሆን ይሄም መቀዝቀዝ የለበትም። ለብ ያለ ሲሆን እንትን እንዳይላቸው ምላሳቸው እንዳይፈጅ እንዳያቃጥላቸው ለብ ያለ ሲሆን እንሰጣቸዋለን። ጠዋት ላይ ወይ ደግሞ ሊተኙ ሲሉ ሰተን ሽፍንፍን አድርገን ማታ ላይ ከሆነ በይበልጥ ይመቻል። ሰተናቸው ከጠጡ ወዲያ ሽፍንፍን አድርገን ማስተኛት ማለት ነውና በንጋታው የለም ምንም ብርድም ጉንፋንም ይዟቸው ቢሆን ይሄን 1 ብርጭቆ ሰታችሁ እጃቸውን ውስጥ እግራቸውን እና ደረታቸውን ቫዝሊን እንቀባቸውና ሽፍንፍን አድርገን ማስተኛት ጠዋት ላይ ይሻላቸዋል ማለት ነው። ኦኬ በዚህ መልኩ ፈልቷል ትክትክ ብሎ ማለት ነው። አወርደዋለሁ። እናጠለውና ፍሬው ውስጥ እንዳይገባ ማለት ነው።
በዚህ አይነት መልኩ ለብ ካለ በኋላ አይተን እንሰጣቸዋለን ማለት ነው። ይሄንን ከ1 አመት ጀምሮ መስጠት እንችላለን። እሺ እዚህ ጋር ደግሞ ምን አለኝ? ውሃ አድርጌበታለሁ ኦሬዲ። እዚህ ጋር 4 ፍሬ ነጭ ሽንኩርት ከትፍ ያዘጋጅቻለሁ። ያዘጋጃችሁትን ነጭ ሽንኩርት በውሃ ውስጥ ታረጉትና እንዲንተከተክ መተው ማለት ነው። ህፃናቶች ገና ከተወለዱ ጀምሮ እስከ 6 ወር ላሉ ህፃናቶች ስፔሻሊ እጅግ በጣም ቆንጆ ነው። ነጭ ሽንኩርቱን ከተን በውሃ ካንተከተክነው ወዲያ ምን እናደርጋለን? ልጆችን ካቀፍናቸው በኋላ በነጠላ እንሸፍናቸውና እናጥናቸዋለን ማለት ነው። በዚህ አይነት መልኩ እጅግ በጣም ቆንጆ ነው። ቅዝቃዜ ጉንፋን በያዛቸው ሰዓት እጅግ በጣም ጠቃሚ ነው። ልጄ 1 ወር እያለች እጠቀምላት ነበረ። በጣም ታማብኝ እና አሽሏት አይቼዋለሁ። እጅግ በጣም ቆንጆ ነው። ስለዚህ አፍልተን በዚህ አይነት መልኩ እናጥናቸዋለን ማለት ነው። ከ1 አመት በኋላ ከሆኑ ግን በነጭ ሽንኩርቱ ፋንታ 1 ማንኪያ ቪክስ አድርገን አፍልተን ማጠን ወይ ደግሞ አሁን እንደዚህ ለአዋቂዎች ራሱ 1 ማንኪያ ቪክስ አድርጋችሁ እስኪያልቅ እንዲተከተክ መተው ቤት ውስጥ እንዳለ ይሆናል። እንፋሎቱ እጅግ በጣም ቆንጆ ነው ማለት ነው። ተንተክትኳል። በደንብ እስኪንተከተክ ጠብቆ ከዛ ማጠን ማለት ነው። እስኪ ለአዋቂዎች ደግሞ በምን አይነት መልኩ እንጠቀመዋለን የሚለው እናያለን ማለት ነው። ኦኬ ዛሬውን በዚህ መልኩ ነው ያዘጋጀውላችሁ ማለት ነው። ለአዋቂዎች ደግሞ ምን እናደርጋለን? ጉንፋን በሚይዘን ሰዓትና በቅዝቃዜ ወቅት 1 የሻይ ማንኪያ ማር በባዶ ሆዳችን ጠዋት ላይ ስንነሳ ማለት ነው። ይሄንን ከወሰድን ወዲያ ከ30 ደቂቃ በኋላ ምግባችንን መመገብ። ሌላው ደግሞ ይሄንን ምን አድርጌዋለሁ? ነጭ ሽንኩርቱን ከማር ጋር ደባልቄ አዋህጄ እንደዚህ ነው ማስቀምጠው። ስለዚህ ከደባለቃችሁ ወዲያ ጠዋት ላይ ስትነሱ 1 ወይ 2 የሻይ ማንኪያ በባዶ ሆዳችሁ ተወስዱና ቁርሳችሁን ከ30 ደቂቃ በኋላ መውሰድ ማለት ነው። ግን ስራ ለምንሄድ እህትና ወንድሞች ጥርሳችንን ከወሰድን ወዲያ ነጭ ሽንኩርት እንዳንል ጥርሳችሁን መፋቅና እንደ ማስቲካ ያሉት ነገሮችን መብላት ማለት ነው። ስለዚህ ስፔሻሊ ብዙውን ጊዜ እናቶች የሚጨነቁት የተወለዱ አራስ ልጆች እስከ 6 ወር ባለው ጊዜ እናቶችን በጣም ያስጨንቃልና ይሄ ዘይቱን ነጭ ሽንኩርቱንና ጤና አዳሙን እና ውሃ በነጭ ሽንኩርት እጅግ በጣም ጠቃሚና በእርግጠኝነት ኢፌክቲቭ የሆነ ነው። ይሄን ተጠቀሙ። ከ1 አመት በላይ ለሆኑ እናቶች ልጆች ደግሞ ይሄን ወተቱን በነጭ ሽንኩርት አፍልታችሁ በዚህ አይነት መልኩ ተጠቀሙ። ሲተኙ ደግሞ ደረታቸውንና እግራቸውን ትምህርት ቤት በሚሄዱ ሰዓትም ኖርማሊ ደረታቸውንና እግራቸውን ቀብተን ብናለብሳቸው እጅግ በጣም ተመራጭ ነው ማለት ነው። ቫዝሊኑን ቪክሱን ለአዋቂዎችም ቤት በምንወስድ ሰዓት ማታ ላይ ቤታችን በድስት አድርጎ ውሃ ማፍላት ቤቱ ላይ እንትን እንዴ ወይ ደግሞ ታጥነን መተኛት እንችላለን። እና በዚያ መልኩ ነው የምጠቀመው ማለት ነው። እስከ 6 ወር ላሉ ህፃናቶች በሚጠጣ መልኩ ደግሞ ሌላ ቪዲዮ ሰርቼ እለቅላችኋለሁ። እስከዛው ለዛሬ የነበረኝ ይሄ ነው ማለት ነው። እንደምትጠቀሙበትና እንደምትወዱት ተስፋ ያደረኩ ለዛሬ የነበረኝን ቪዲዮ በዚሁ አጠቃልላለሁ። ስለተከታተላችሁኝ እጅግ በጣም አመሰግናለሁ። የቻናሌ ቤተሰብ ላልሆናችሁ ሰብስክራይብ አድርጉ። ከወደዳችሁት ላይክ፣ ኮሜንት እና ሼር አድርጉ። በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ። ቻው።